እድሜና ጤና ይስጥልን የተወደዳችሁ የርዕዮ ተከታታዮች፣ አብራችሁን ስላላችሁ ስለምትከታተሉን እጅግ ደስ ይለናል። ሀሳቦቻችሁን በርዕዮት ሚዲያ ጂሜል ዶት ኮም በኩል ብትልኩልን ወይም ደግሞ የፌስቡክ ገጻችንን ላይክ ብታደርጉ ርዕዮት ብላችሁ በመፈለግ በዚያ በኩልም ሀሳቦቻችሁን ብታሻግሩልን የተሻለ ርዕዮት ለመስራት እንጠቀምበታለን። አብራችሁን ስላላችሁ ደግሜ አመሰግናለሁ። ቴዎድሮስ ጸጋዬ ነኝ። የዛሬ እንግዳችን አቶ መለኮት ተዋሃደ ይባላል። አንተ እንድል ፈቅዶልኝ ነው። መለኮት ከአገሩ ከወጣ ከ40 ዓመታት በላይ ያለፉ፣ አሁን ወደሚኖርበት ዩናይትድ ስቴትስ ከመምጣቱ በፊት በሱዳን፣ በጣሊያን፣ በጀርመን እና በካናዳ ተምሯል፣ ሰርቷል፣ በሌሎች በርካታ ሀገራትም ተዘዋውሯል። በኢትዮጵያ በነበረበት ጊዜ ስላለው ሁኔታ እና ስለ ሌሎችም በርካታ ቁም ነገሮች እንጨዋወታለን። መለኮት መርከበኛ ነበረ፣ የውሃ ላይም ህይወት የነበረው ሰው ነው። ከዛ በተጨማሪም በፊልም ዘርፍም ተሰማርቶ የተለያዩ መዝጋቢ ፊልሞች ወይም ዶክመንተሪ ፊልም ሰርቷል። ከዚያም ባሻገር በመድህን ዋስትና ወይም ኢንሹራንስ እና በሀብት አስተዳደር ወይም ዌልት ማኔጅመንት ላይም ተሰማርቷል። አሁንም ድርጅቶችን ያስተዳድራል። ዛሬ ከተለያዩ ስምሪቶቹ ከሙያው ከርዕዮቱና ከንባቡ ያገኛቸውን ቁም ነገሮችና ሀሳቦች ሊያገራን እዚህ ስቱዲዮ ተገኝቷል። ከሰፊ የህይወት ክፍሉ እንዲሁ ለዚህ ውይይታችን መግቢያ በሚሆን መልኩ ነው ያነሳሳሁት። መለኮት ተዋሃደ ወደ ርዕዮት ስቱዲዮ እንኳን ደህና መጣ። እንኳን ደህና ቆየኝ ቴዎድሮስ። የጎደለውን እንግዲህ አብረን እናሞላለን ብዬ ነው። በጣም ጥሩ። እሺ፣ መግቢያ ላይ እንደጠቀስኩት በአንተ ህይወት ውስጥ ሊነሱ ከሚችሉ የተለያዩ ነገሮች አንዱ የውሃ ላይ ህይወት ነው ብዬ ያልኩት ነገር አለ። መርከበኛ የነበርከው እንዴት ነው? በወቅቱ የውሃን ህይወት በተመለከተ ብዙዎቻችን ምናውቅ አይመስለኝም። በተለይ ኢትዮጵያውያን የባህር በር በነበረን ጊዜ እንኳን ሰውም ብዛም ወደ የውሃ ህይወት ከጠቅላላ ህዝብ ቁጥር የውሃ ህይወትን የሚያውቀው ሰው በጣም ጥቂት ነው ማለት ይቻላል። እና እስቲ እሱን አውራኝ። በ1900 እንግዲህ ምነግርህ አመተ ምህረቶቹ በእንግሊዝኛ ባረጋቸው በአውሮፓውያን ባደርገው ይቀለኛል። እኔ በተቻለ መጠን እንግዲህ እየተከታተልኩኝ ለመተርጎም ሞክራለሁ። የእኛ የርዕዮት ዋና የሁልጊዜ አስኳልና እሴት ኢትዮጵያዊነት እና ኢትዮጵያ ብሔረተኝነት ነው። ስለዚህ መለሳችኋለሁ እኔ በትጋት። በጣም ጥሩ። በ1977 ዓ ም በእኛ አቆጣጠር በ1970 ማለት ነው፣ 1970 ሀገራችን ረብሻ በነበረበት ጊዜ ያው ከኢትዮጵያ ለመውጣት መንገድ በምን አይነት መንገድ መውጣት እችላለሁ የሚለውን ሀሳብ በጣም ሲመጣልኝ፣ በዛን ጊዜ ያው በአውሮፕላን ሌላ ሀገር የመሄድ እድልም ብዙም አልነበረኝም። በምን መንገድ መውጣት እችላለሁ ብዬ ሳስብ ከአንዳንድ ሰዎች የተነገረኝ ነገር ምናልባት ምጽዋ ሄጄ በመርከብ የመሄድ ችሎታ ምናልባት ይሳካል ይሆናል ብለውኝ ነበር እና ከአዲስ አበባ በዲሲ ትሪ ወደ አሰብ ሄድኩኝ። ከአሰብ በዛን ጊዜ አንድ ደግ ሰው ነበር፣ የኢትዮጵያ ኔቪ ውስጥ የነበሩ ኤርትራውያን የባህር ኃይል ውስጥ የነበሩ ኮሎኔል ኤርትራዊ ናቸው እና በፈቃድ ተሰጥቶኝ ምጽዋ አደረሱኝ። በኔቪ ነው የሄድኩት፣ ማለት ኔቪዎች ናቸው ያደረሱኝ። የኢትዮጵያ ኔቪ ነው ያደረሰኝ። በደግነታቸው ነው፣ በጣም ደግ ሰዎች ነበሩ። ምጽዋ አደረሱ። የወቅቱ ኢትዮጵያውያን ማለት ናቸው። አዎ። እና የተለያዩ ሰዎች ናቸው። ምን እንደሆነ ከየትኛው የኢትዮጵያ ክፍል እንደመጡ አላውቅም፣ ግን አይ ግን ያኔ ያው ኢትዮጵያ ስር ስለነበረች ሁሉም አንድ ደግ ሰዎች ነበሩ እና ምጽዋ አደረሱኝ። ምጽዋም ደግሞ በነበረው ጊዜ ትልቅ ጦርነት ተነሳ። ያ ጦርነት እየተነሳ ያለ እንግዲህ ከአገር ውስጥ ሞር ለመውጣት በማደርገው ሙከራ መርከበኝነትን ተቀጥሬ ለመውጣት በዛን ጊዜ ሻምበል ግርማ በላይነህ ይባላል፣ እዚህ የፖሊስ የወደቡ ፖሊስ አዛዥ ነበር። በሱ አማካኝነት የሚያውቁ ሰዎች ከሱ ጋር አስተዋውቆኝ በጣም ረዳኝ። ወረቀት ማገኝበትንና የሲማን ቡክና ፓስፖርቴን ሁለተኛ፣ አንደኛ የባህረኛ ፈቃድ ያስፈልግሃል። ኢቨን የአበሻ መርከብ የኢትዮጵያ መርከብን ባይሆን የግሪክ መርከብ ላይ ለመቀጠር እነዚህ ወረቀቶች ስለሚያስፈልጉ ያን ወረቀት ሁለቱን አውጥቶልኝ በመርከበኝነት ተቀጥሬ ያው አዘን ኦይለር በጣም ትንሽ
የሚባለውን ስራ ነው የነበረኝ እና አንዳንዴ ደግሞ ዴክላይም ስራ ነበር ግን ያው በጣም ትንሽ ከሚባሉት መርከበኛ ስራ ውስጥ አነስተኛው ነበር የኔ ስራ እና ተቀጥረን ያው በሱ ወጣው ግን ያ መርከብ እንዳጋጣሚ ሆኖ ደግሞ ብዙ የተጓደለው ነገር ስለነበረ ባህር ላይ ተሰበረ እሱ ተሰብሮ ደግሞ ብዙ ስንጉላላ ከቆየም በኋላ ምንድነው መጉላላት ምን ተፈጠረ ህይወት የማዳን እንቅስቃሴውን ምን እናወራው እሱ ነው የህይወት በመጃ የውሃ ህይወት አይደል አዎ አይ የካርጎ ነው መጀመሪያ መርከቡ እና ብዙ ሳፕላይ ማል ነበረው እና መርከቡ ሞተሩ ተበላሸ ሞተሩ ሲበላሽ ያው ሬድ ሲ ላይ በጣም ብዙ ቀይ ባህር ላይ ብዙ ለ20 ቀን ያህል ወደዛ ወደ ላይ ወደ ታች ወጣን ግን መጨረሻ ላይ ኤርትራ ሆኖ ተገኘ ያላችሁት ያለ ነው ኤርትራ ሆኖ ተገኘ ኤርትራ ማለት የኢትዮጵያ ባህር ክልል እዛን ጊዜ ኢትዮጵያ ባህር ውስጥ ነው ስቲል ያለ ነው በጣም ውሃ ውስጥ በጣም ከባድ ነው ማወቅ የት አቅጣጫ እንዳለ በተለይ ሞተሩ በማይሰራበት ጊዜ እና ራዳሩ በማይሰራበት ጊዜ ያለው ሳውዲ አረቢያ ይሁን የመን ይሁን ኢትዮጵያ ይሁን በጣም አስቸጋሪ ነው እና ባህር ላይ በጣም ከባድ ነው ያለህበት እና ብዙ ኤክስፒሪንስ ያላቸው ካፕቴኖች እንኳን በጣም ይቸገራሉ እና መርከቡ ተበላሸ እኛም ያው በዛን ጊዜ ኢፒኤልኤፍ ነበረ ያን አካባቢ የሚቆጣጠረው እነሱ ጋር ገባን እዛም ወደ አንድ ሳምንት ያህል ከቆየን በኋላ በመኪና በትሬንታ እየነዱ ፖር ሱዳን አደረሱን ማለት ነው እና ይሄ ነው የመርከበኛ ስራዬ ከዛ አይ ብዙ ነገር ነው እንግዲህ ሊነሳ የሚችለው ጥሩም ተውስታን ወደ ኋላ ተመልሰን ስላሰብ ነው ግን አንድ እንግዲህ ከሀገር ለመውጣት የተገደድኩበት ምክንያት ብለህ የጠቀስከው ነገር አለ እዚህም አጋጣሚ ላይ ብናነሳም ወደው በወቅቱ ከሀገር መውጣት በጣም አስቸጋሪ ነበር የሀገሪቱ ፖለቲካዊ ሁኔታም አስቸጋሪ ነበር ብለኸኛል የ60ዎቹ የኢትዮጵያ አብዮት አሁን ላይ ሆነ ከ40 ዓመት አሁን እንግዲህ ወደ 43 ዓመት ገደማ ሆነውና ስህተት ነበር ትሩፋቶቹስ እና ከስረቶቹስ ምንድናቸው እስቲ የሚለውን እናውራ በእኔ አመለካከት መቼም ብዙ የሰራ ነው ነገር ብዙ ሳናስብበትና ሳናስተውል ያጠፋ ነው ነገር ብዙ ነው ይሄ ነው ብሎ ለመቁጠር በጣም ያስቸግራል ምክንያቱም ብዙ የተሰራው ነገር በስሜትና በአንድ ጊዜ ሀገራችንን በጣም የመነጠቀ ቦታ እናደርሳለን በሚል መንፈስ ነው ይሄ በዚህ መንፈስ ብዙ ሰው የማይሆን ነገር ውስጥ መግባት እንደቻለና በዛን ጊዜ ውስጥ ደግሞ ብዙ ነገር ብዙ ንብረት ብዙ ህይወት ሊጠፋ እንደቻለ አሁን ቁጭ ብዬ ሳስበው መቼም እድሜያችን ካለፈና ብስለትም ከመጣ በኋላ ብዙ የሰራናቸው ነገሮች ትክክል ናቸው ብዬ ለማለት በፍጹም ያስቸግረኛል ለምን አብዮቱ ምንድን ነበር ችግሩ አንደኛ ያው ብዙ ከኛ ጋራ ያልተመሳሰለ ከውጭ ሀገር የመጣ አስተሳሰብ ነው እሱንም አስተሳሰብ ምን እንደሆነ በቁጡም ያውቀው ሰው አልነበረም እኔ ማስተውሰው ብዙ አልነበረም እኔ ፎር ሹር ራሴ ምንም አላቅም ነበር የዛን ጊዜ ራሻ አፍሪካ ውስጥ ነው በትለኝም አምናለሁ እና ግን ባዛሩ ደሞ ያነባል ተብሎ የሚባል ትውልድ ነው እኮ መጻፍ የሚለዋወጥ አንብቦ የሚከራከር የነበረ ተብሎ የሚገለጽ ትውልድ ነው አው ግን ያ ምናነበው ምን ፈልገው ነገር ብቻ ከሆነ ስለ ኮሙኒዝም ብቻ ከሆነ ሌላ ነገር ማንመለከት ከሆነ በጣም ያስቸግራል ምክንያቱም በእውነት እኔ ትምርት ቤት የነበርኩት የእንግሊዞች ትምርት ነው ዊንጌት ነው የተማርኩት እና ብዙ ነገር አይቻለሁ እዛ በተማርኩበት ጊዜና ብዙ ይሄ አብዮት ውስጥ ሊያመጣ ብለው ያሉት ነገር በቸም በዛን ጊዜም በትክክል ባላውቅምና በትክክል መናገርም ባልችል ብዙ ነገር የችኮላ ነገርና በደንብ ታስቦበትና አውጥተን አውርደን የወሰነው ውሳኔ ነው ብዬ ለማድረግ በጣም ያስቸግረኛል ግን በወቅቱ ሀገሪቱ ለውጥ አያስፈልጋትም ነበር ያን አይነት ለውጥ አያስፈልጋትም ነበር ለውጥም ብዙ ሀገር ለውጥ አርጓል ግን ማለት ሀገሪቱ ለምሳሌ የሚጠቀሰው ነገር አብዛኛው ህዝብ ከፍተኛ ደህንነት ውስጥ ነው የነበረው ሀብት በቀጥታ አይከፋፈልም ባላባቶቹ ከልክ በላይ የሆነ መሬት በቁጥጥራቸው ስር አድርገው ነበር ያለው መጠነኛ ሀብት በእጅጉ በተወሰኑ ሰዎች እጅ ላይ ወደቀ ነበር ሚል ነው ትችቱ ለለውጡ መነሻ የነበረው እሱ ነው ስለሚሉ ነው በዛ አንፃር ያ ነገር መፈጠሩ የሚያስገርም ነገር ነበር ወይ
በእውነት በኢትዮጵያ ውስጥ በዛን ጊዜ እኔ በነበርኩበት ጊዜ ነው። እንግዲህ ሌላ ሀገር አላደግኩም፣ ያደግኩትም ኢትዮጵያ ነው። ያየኋቸው ሰዎች በጣም ብዙ በአሁን በተለይ አሜሪካናት ጋር መተን በምናይበት ሀብት እንደዚህ አይነት ሀብት ባለበት በጣም ልቅቅ ያለ ሀብት ባለበት በአሜሪካን ሀገር ጋር ስናወዳድረው በእውነት ኢትዮጵያ ውስጥ ሀብታም ሰውም አለ ለማለት ያስቸግራል። በዛን ጊዜም ቢሆን አንጻራዊ ስለሆነ ነው እኮ አይደል? አዎ፣ በአንጻሩም ቢሆን በጣም ብዙ መቼም ኢትዮጵያ ውስጥ ትልቅ ሀብታም የሚባል ሰው አንድ መኪና እንኳን አንድ 74 መኪና ያለው ሰው ሁሉ እንደ ሀብታም ነው የሚቆጠረው። እና ይሄን እንደ ትልቅ ነገር መቁጠሩ መቼም ወደፊትም የምንራመደውን ለመሄድ የሚቻለው ካለፈው ስህተት መማር ስንችል ነው። አንድ በሬ የሌለው ገበሬ 2000 ከብቶች ያሉትን አንድ ባላባት እንደ ትልቅ ሀብታም ቢቆጥር ምን ጥፋት አለበት? ጥፋት የለውም። ግን 2000 ከብት ያለው ሰምቼም አላቅም። በየቦታው አሉ። አዎ፣ እኔ አላቅም። ምክንያቱም እርሻ አልነበረም የምሰራው። ስራዬም እርሻ አልነበረም ምሰራ የነበረው ትምህርት ቤት ነበርኩ። አንዱ ትችት ግን ሀብታሞች ሊኖሩ ይችላሉ፣ ግን መሬት ያለው ሰው ሞር ሊኖር ይችላል። ግን ይህን ያህል ልቅቅ ያለ ነገር ያለበትም ሀገር ነው ብዬ ለማለት ያስቸግረኛል። ለምንድን ነው 40 ጋሻ አንድ ሰው ይዞ በዛ ላይ የሚሰፍሩትን ሰዎች እንደ ጨሰኛ እና በራሳቸው ምርት መዘዝ የማይችሉ አድርጎ በመቆጣጠር ከቻለ እንደ ጊዜው ቢረፍድ እንኳን በ67 ባይካሄድ እንኳን የሆነ በ1979 ወይ 78 ላይ ብቻ በራሱ ጊዜ የሆነ ቀን መፈንዳቱ የማይቀር ነገር አልነበረም ወይ ማለት ብቻ ነው። በዚህ ነገር ላይ የመጨረሻ ጥያቄ ነው። በሱ ላይ መቼም እውነት ለመናገር ያው ኢትዮጵያ ብቻ አይደለም አራሽ የነበራት፣ እንግሊዞችም በሱ ነው ያለፉት። ብዙ ሀገር እዚህ ሀገርም አሜሪካንም የሰለጠነው በሱ ነው። ብዙ መሬት ብዙ ያላቸው ሰዎች አሉ፣ ትንሽ መሬት ያላቸው ሰዎች አሉ። ይሄ የሰው ልጅ የተለያየ የህይወት ደረጃ ምንም ማንም ሰው ሊቆጣጠረው ማይችለው ነገር ነው። ግን አለ አግባብ መሬት ብቻ ከሌላ ነጥቆ ሌሎቹን ሰዎች እንደው ስራዬ ብሎ ድሃ አድርጎት ነበረ ብሎ ለማለት እኔ በጣም ያስቸግረኛል በአሁን ጊዜ። እንግዲህ የመሬት ላራሽ አዋጅ መጥቶ ብዙ ሰዎችን የመሬት ባለቤት ስለማድረጉ በብዙ ቦታዎች ተጽፏል። የመጨረሻ ጥያቄ፣ በወቅቱ ተይዞ የነበረው የሶሻሊዝም ኮሙኒዝም በትክክል ያንን ንድፈ ሀሳብ ተገንዝቦ መፈጸሙ ሌላ ነገር ነው። እሱም ብዙ ጣጣ ያለበት ነገር ነው። እንዲሁም አንዳንድ ጊዜ ፓርቲዎቹ ያንን የመረጡት ለአምባገነንነት ስለሚመች ሁሉ ይሆናል ብለው የሚያስቡ ጸሐፍትም አሉ። እኔም ሳልስማማበት አልቀረም። እሱን ነገር ግን እንደ ማህበራዊ ፍትህ አንጻር ስታየው የዛ የርዕዮቱ ዋና ችግር ምን ነበረ? ኢትዮጵያ ውስጥ እንዳይሰራ ያደረገው የኢትዮጵያ መቼም የመሬት ይዞታ ችግር ከድሮም ጀምሮ ያለ ነው። በጣም ብዙ ገንዘብ የሚፈልግና ብዙ ጂኦግራፊ፣ ብዙ ባውንደሪ፣ ብዙ ወደቦቹን የመሬትን ይዞታ ለማስተካከል ብዙ ነገር ይፈልግ ነበር እና ለዚህም ደግሞ ዋናው ሊረዱን የመጡት አሜሪካኖች ነበሩ። የአሜሪካን ጂኦግራፊክ ሶሳይቲ ከአውሮፕላን ላይ ሆነው ብዙ ካርታ አነሱ። መሬቱን የሚጋጭና ጥል የሚነሳበትንም ለማጥፋት ብዙ ሙከራም ተጀምሮ ነበረ። ግን ያ ጅመራ ገና በተጀመረ በአምስተኛው በአስረኛው አመቱ ይህንን በጣም የመበሳጨትና ትላልቅ መሬት ያላቸው ሰዎች አሉ ብሎ እነዛን ሰዎች ላይ ማሳደምና አጅቴት ማድረግ መጨረሻ ይሄ ነው የማይባል አይነት ቀውስ ውስጥ አገሪቷን ከመጣሉም በላይ በአሁን ጊዜ እንደውም መሬቱ ለህዝቡ የተሰጠ አይመስለኝም። አብዛኛው መሬት ያው መንግስት ነው የወሰደው። መንግስት የገዛ ህዝቧን መሬት ወስዳ የመንግስት አደረገችው እና የሚሰሩትን ሰዎች አባረው የሚሰሩትን ሰዎች ትራክተራቸውንና የሚሰሩትን መንገዳቸውን ዘግተ አገሪቷ ወዲያውኑ ወደ ረሃብና ድርቅ ላይ በአስር ዓመት በአንሞላ ጊዜ ይሄ ነው የማይባል ድርቅ ውስጥ እንደገባች እናውቃለን። ግን ያኔም ድርቅ ነበረ በ65 አይደል? በ65 የተጀመረበት እሱ ነው። ግን ድርቁ ውሃ ስለጠፋ ሰው ስለገደልክ ወይ መሬት ስለነጠቅ ይሄ ውሃ ሁኔታ ይሻሻላል ማለት አይቻልም። ስለዚህ በትክክል አሁን እንደዚህ አስበ ነው ቢሆን ኖሮ አምሹር የተሻለ ሶሉሽን ይኖረን ነበረ። እንግዲህ የተወደዳችሁ የርዕዮት ተከታታዮች፣ ዛሬ መለኮት ተዋህደ አብሮን አለ። የተለያዩ ሀሳቦችን እናነሳለን። ዛሬ የትም አትሂዱ፣ ዝግጅታችንን ተከታተሉ። ከርዕዮት ጋር ሆኑ፣ አትርፋችሁ ተዝናኑ። አንድ ጥያቄ እንግዲህ ራስህን እንደ ሀብታም ትመለከታለህ? እኔን
ሀብታም ነው? ሀብታም ነኝ ብለህ ታስባለህ? ኖ ሳክሰስፉል ነኝ። ስኬታማ ነኝ ብለህ ታስባለህ? ስኬታም ነኝ። እሺ፣ ስንት ያለው ነው ሀብት? እሱ በቁጥር ምንም መፎካከር ነው። እኔ ከአንተ ትበልጣለህ እየተባባል ነው። እንደገና እንትን ነው። ግን ማንም ሰው ሀብታም የሆነው እውነቴን ነው የምልህ በገንዘብ ብቻ መመካት አይደለም። አይ ወደ እሱ እንመጣለን፣ ወደ እሱ እንመጣለን። ግን አንድ ሰው በገንዘብ ሀብታም ነው የምትለው አንተ ምን ቢኖረው ወይም ምን ያህል ገንዘብ እጁ ላይ ሲኖር ነው? በአሁን ጊዜ ነው? በ66 ነው የምጠይቀኝ። በአሁንማ ምናልባት እንግዲህ አንድ ቢሊዮን ካለው አንድ ቢሊዮን ቢኖረው ሚሊዮነር ይባላል። እዚህ አንድ ሚሊዮን ነው የምትለኝ? ቢሊዮን ዋን ሚሊዮን ዋን ሚሊዮን ስ ዋን ሚሊዮን ራሱ በጣም ጥቂት ሰው ነው እዛ ደረጃ የሚደርሰው። አሁን እዚህ ነው የምትለኝ? እዚህ ዋን ሚሊዮን ዶላር ለመያዝ ብዙ ሰው ይቸገራል? ኖ ሚን ኢትስ ወርክ። እንደዚሁ በቀላሉ አይደለም። ሰራተኛ ከሆነ ማጠራቀም አለበት። በንግድ ያገኘው ከሆነ ምናልባት ው ሂደዙ ሌላ ነገር ነው። ስለዚህ አሁን አንተ ራስህን እንደ ስኬታማ እንጂ እንደ ባለጸጋ ትመለከተው? አልመለከትም። ስኬታማ ማለት ምንድን ነው? ስኬታማ ሳክሰስፉል ማለት ነው። ምንድን ነው የተሳካለ? በህይወቴ በሙሉ የምጠይቀው ነገርን አግኝቻለሁ። ምን ጠየቅ? ምሰራውን ስራዬ እንዲስተካከል፣ ልጆቼን እንዲያሳድግልኝ፣ የምፈልገውን ነገር እንዳላጣ እንደ መንደርደሪያ እስቲ አሁን የምታስተዳድራቸውን ድርጅቶች በተወሰነ ነገር አለ። ወደ መሰረታዊ ጥያቄ ሄዳለሁ። ማስተዳድራቸው ካምፓኒዎች አንደኛው ካናዳ ነው ያለው፣ ኢንፊኒቲ ሪታየርመንት ሶሉሽን ይባላል። እሱን ከጀመርኩት ወደ 15 ዓመት ገደማ ሆኖታል። እኔ ቢዝነሱን የጀመርኩት ካናዳ ነው፣ ስራውንም የተማርኩት ካናዳ ስለሆነ ወደ አሜሪካ በመጣበት ጊዜ እንዴት ነው የካናዳውን ማቆየት የሚችለው በሚለው ሀሳብ ሲመጣልኝ ከአስር ዓመት ካናዳ ከአሜሪካ ከመጣ በኋላ ተመልሼ ሄጄ አሁን የካናዳውን ካምፓኒ ከፈትኩ ማለት ነው። ካናዳ ውስጥ ያው ብዙ ገንዘብ ማኔጅ እናደርጋለን። ቶሮንቶና ሚሲሳጋ የሚባል ቦታ ነው ኦፊሱ ያለው። ወደ 6 ሰው ገደማ አለ የሚሰራ እና ብዙ የህይወት የላይፍ ኢንሹራንስ እና ብዙ የኢንቨስትመንት ብዙ የሪታየርመንት የስራ የመጦሪያ ገንዘብ ለሰራተኞች የሚሆን የምናስቀምጥበት እና እሱን ነው። ኮሎራዶ ያለው ያው የሄድ ኦፊሴ ነው። ኢንፊኒቲ ዌልዝ ማኔጅመንት ይባላል። ብዙ ገንዘብ ማኔጅ የምናደርገው ለኢንዲቪጁዋሎች እና ለግለሰቦች፣ ለትላልቅ ቤተሰቦች እና ለአንዳንድ ካምፓኒዎች ነው። የፊልም ፕሮዳክሽን ካምፓኒ አሁንም በህይወት አለ? አለ። የፊልም ፕሮዳክሽኑ ሌላ ካሊፎርኒያ ውስጥ ነው ያለው። እሱ ደግሞ ፊልም የኢትዮጵያን በተለይ አንዳንድ ታሪኮች፣ የትምህርት ታሪኮች እንደዚህ የመሳሰሉ ነገሮች የፒስኮር ኮንትሪቢሽን ፒስኮሮች የሰሩትን የሰላም ጓዶች የሰሩትን ለኢትዮጵያ ኮንትሪቢሽን ያደረጉትን መዋጮ እንዳይረሳ እና ማስታወሻ እንዲሆን እሱን ብዙ እደክምበታለሁ። በተረፈ ይሄው ነው። አይ እነዚህን ነገሮች ለተመልካቾቻችን እንድትነግራቸው የፈለግኩት ወደሚቀጥለው ጥያቄ ለመሻገር እንዲመቸኝ ብዬ ነው። ምንድን ነው ገንዘብ ምንድን ነው ማለት? ስለ ገንዘብ አስበሃል ብዬ ገምታለሁ። የተለያዩ አመለካከቶች አሉ ገንዘብን በተመለከተ። አንተ የምታስበው ምንድን ነው? እኔም አስበው ገንዘብ መቼም በጣም አስፈላጊ ነገር ነው ለህይወታችን። አስፈላጊነትም የሆነው ምንድን ነው? ገንዘብ ከረንሲ ምንለው ወይንም ገንዘብ ከሌለ ሰው ልጅ የስራ ፍላጎታችን በጣም እየደከመ ነው የሚሄደው። ያለ ገንዘብ ኑሯል ሰው አይደል? ከዚህ በፊት ብዙ ነገር ያው ወይንም አንድ የተወሰነ ፕሮዳክት ወይንም የምናቀርበው ነገር መኖር አለበት። ገንዘብ የሚያስፈልገን ካልሆነ ግን ስራ የመስራት ፍላጎታችንም እየቀነሰና እየደነዘዘ ነው የሚሄደው። ስለዚህ ገንዘብ ስለሚያስፈልገን ወደ ስራ ጠዋት ተነስተን ወደ ስራ እንሄዳለን። ገንዘቡን እንድንፈልግ እንግዲህ ገንዘቡ ላይ በስምምነት ነው አደለ? ኃይል እንዲኖረው ያደረግ ነው። ገንዘቡ ላይ የሰው ልጅ ተስማምቶ ኃይል እንዲኖረው አደረገ። አሁን ምን ለምንድን ነው በዚህ አጋጣሚ ማለት ኢትዮጵያውያን እንደ ማህበረሰብ ስለ ገንዘብ ያለን እይታን በተመለከተ የምታስቡ ምንድን ነው? እንዴት ነው የምናየው ገንዘብን? አዎ ገንዘብን ኢትዮጵያውያኖች የምንመለከትበት ነገር በእውነት ትንሽ በአሁኑ ጊዜ ካለው አመለካከት ትንሽ ለየት ያለ ይሆናል። ይኸው ምንድን ነው ገንዘብ አስፈላጊነትና በጣም ክሪቲካል ወይንም አስፈላጊ የሆነ በህይወታችን የሚያስፈልገውን ነገር መሆኑን አንገነዘብም።
ገንዘብ በጣም አስፈላጊ ነገር ነው። ገንዘብ በጊዜያችን ካላጠራቀምን በስተቀር በኋላ በምን ሸመግልበት ጊዜና ረዳት በመናጣበት ጊዜ ደግሞ ያ ገንዘብ ሰራተኛ ሊቀጥርልን ይችላል። ደና ቤት መግባት እንችላለን፣ መጥራ ቤት መግባት እንችላለን፣ ብዙ ነገር ማድረግ እንችላለን። ስለዚህ በህይወታችን ባለንበት ጊዜ እንዳንጎሳቆል እንዳንቸገር ገንዘብ መሰብሰብ መልመድ አለብን። ግን ያ የሚመጣው እንግዲህ እንደ ኢትዮጵያዊ ሆኜ ስናገር እኔ የምኖረው ኑሮ ሌሎችንም ጨምሮ ማስደሰት አለበት፣ እኔ በኋላ አጠራቅሜ ከማገኘው ድሎት ይልቅ አሁን ከሌሎች ወንድሞቼ ጋር ልካፈል ብሎ ማሰብ ችግር አለው። አንደኛ ነገር የተወሰነ ያንኛውን ሰው የስታካፍለው ራሱ ሰርቶ ሊያመጣ የሚችለውን ነገር አንተን ለማኝ እንዲሆንና ካንተ ጋር እንዲጠጋ ነው ያደረከው ያለው። በእውነት በደግነትም እንደምታረገው ማቃለው። ግን ያኛው ሰውዬ ደግሞ የመስራት ፍላጎቱ የሞተ ሞር ወደ ቡና ቤት ወደ ካልዲ ወደ ምናምን ነው የሚሄደው። ምክንያቱም አንተ ገንዘብ በነጻ ስለምትሰጠው እንዳንተ ተቸግሮ ገንዘብ የመስራት ፍላጎት የለውም። አይ ገንዘብ እንደው ለምሳሌ ብዙ በኢትዮጵያ ውስጥ አንድ ሰው ከአንድ ቤተሰብ አንድ ሰው ገንዘብ የመስራት ነገር ይኖረዋል። በአገሪቱም ውስጥ ባለው የስራ እድል የማግኘት የትምህርት እድል የማግኘት ተንቀሳቅሶ የሚፈልጉትን ነገር የመስራት እንደ የልብ ፈቃድ የመሰማራት ችግር መኖሩ ከአንድ ቤት አንድ ሰው ገንዘብ የማግኘት እድል ካገኘ እሱ ላይ የመመርኮዝ መገደድ ይከሰታል ማለት ነው አይደል? ልክ ነው። ስለዚህ በነዛ ሰዎች መፍረድ ይቻላል ወይ ማለት ነው? በማይሰሩት ሰዎች በጣም ለመፍረድ ቀላል ነው ለኔ። ምክንያቱም አንደኛ ወንድማቸው ለምሳሌ ወይንም ትልቅ እህታቸው ከሆነች ስራ ያገኘችው እሷን መርዳት እሷ እንደውም የምታመጣው የምትሰራው እሷ ነው ብሎ የእሷን ልብስ ማጠብ ወይ እሷ በጊዜ ስራ ቦታ ማድረስ በራሳቸው አቅም እንኳን ለማድረግ የሚችሉት ነገር አለ። ግን አንድም ነገር ማድረግ ማይችሉ ከእሷ መጽዋት እየጠበቁ የሚኖሩ ከሆነ ይሄ በጣም ኃይለኛ ችግር ይፈጥራል። ምክንያቱም ያቺ ትልቅ እህታቸው እሷ እየሰራች ሁልጊዜ ያንን 6-7 ሰው ነው የምታበላው ማለት ነው። ስለዚህ ያቺ ሴትዮ እድሜዋም እየገፋ ሲሄድ እየደከመች ትመጣለች እና ሁሉን ሰው ይዞ የመገርሰስ ነገር ይመጣል። አንድ ጥያቄ ልጅ ጋር ለምሳሌ በምንም ምክንያት አይስራ አንድ ወንድም ቢኖረኝ እኔ በምንም ምክንያት አይስራ ማለት አልሰራም እና ቢሰራ በጣም ጥሩ ነው ለራሱ። ካልሰራና እኔ ግን ደና ገንዘብ ማገኝ ከሆነ እኔ በልቼ ወንድሜ ተርቦ አያድርም ብሎ ማሰብ እንደ አንድ ኢትዮጵያዊ እሴት መታየት የለበትም ወይ? አይ በኦን ዘ ሎንግ ራን ይሄ ለልጁ ለወንድም ለትንሽ ወንድም እንበለው ለምሳሌ ምንም የሚጠቅመው ነገር የለም። አንተ የባሰ በጣም ማበረታታት ያለብህ አፕሊኬሽን ሞልቶ ትምህርት ቤት እንዲገባ አልሆነም አልኩኝ። አዎ ትምህርት ቤት እንዲገባ መሞከር፣ ስራ እንዲለምድ መሞከር። ያ ደግሞ ስራ ማይሆንለት ከሆነ ደግሞ ምናልባት አናጢነት የሚችል ከሆነ፣ ዘበኝነት የሚችል ከሆነ፣ ግንበኛነት የሚችል ከሆነ፣ እርሻ መግባት የሚችል ከሆነ ወይ ገበሬ ሆኖ ራሱን ማብላት የሚችል ከሆነ። ምክንያቱም ሰው ልጅ ኩራት የሚሰማውና ማንነቱ የሚያውቀው በእጁ ሲሰራና የራሱ የደከመበት ነገር ሲሆን ነው እንጂ የሰው እየዘረፍን ምንም ጥቅም እንደሌለው ያው በሀገራችን አይተነዋል። የሁሉ ሰው የተዘረፈበት ሀገር ነው የመጣ ነው እና ባይችልስ ምንም አይችልም። ምክንያቱም እዚህ ብዙ ሰው መስራት ይችላል። አካለ ጎዶሎ ሁሉ ሰው ይሰራል። አካል ጉዳተኞችም ይሰራሉ። እሱን እኔ ለማለት የፈለግኩት ምንድን ነው የፍልስፍና የቤተሰብ አተያያችን ችግር ልዩነት የለውም። ያው ምዕራብ በዚህ በአውሮፓና በአሜሪካ እናት ልጆች እናቶቻቸውን በተመለከተ ወንድሞች እህቶቻቸውን በተመለከተ ያለው አስተሳሰብ ከቻለ ይችላል ካልቻለ የራሱ ጉዳይ ነው የማለት ነገር ነው የማየው። ያ ኢትዮጵያ ውስጥ የለም። ቤተሰብ ማለት የለም ስል ቤተሰባዊ ትስስሩ በጣም ጠንካራ ነው ብዬ አስባለሁ። ስለዚህ ወንድሜ ከቻለ በጣም ጥሩ ነው፣ በጣም ጥሩ ነው። የሚፈልገው ነገር እሱ ነው። ግን ካልቻለ ይሙት ወይ ይሙት አይደለም፣ ግን በእሱን በመርዳት እንዲሻሻል መጣር የሁላችንም ኃላፊነት መሆን አለበት። ቻይኒዞችም ቢሆን የሚያደርጉት ለቤተሰቦቻቸው በጣም ጠንክሮ እንዲሰራ መግፋት ነው። በኤዥያም ያሉት እንደሱ ነው የሚያደርጉት። አሁን እነሱም እየሰለጠኑ ሲመጡ ያው የግድ መግፋትና ወንድሞቻችንና እህቶቻችን ወደ ስራ እንዲገቡና እንዲማሩ የራሳቸውን እንጀራ እንዲያበጁ ማድረግ መጣር አለብን እንጂ እኛ ላይ ተጠግነው እኛ ላይ እየተሸፈኑ በራሳቸው ያለውን ፖቴንሻል አንድ ነገር ሳይነኩት እንዲሁ ተድበስብሰው አርጅቶ መሞት ማለት ነው። ገንዘብ እንጸየፋለን ስታዩ
ኢትዮጵያውያን በጣም ነው። ብዙ ጊዜ ማየው በገንዘብ ይሄን ያህል አክብሮት የለንም እና በገንዘብ በጣም አስቸጋሪ ነገር ነው። ካላከበርከው ደግሞ አያከብርህም። እሺ እንመለሳለን። ብዙ ነገሮች አሉ የምናወራው። ሀሳቦቻችሁ በሪዮት ሚዲያ ጂሜል ዶት ኮም ላኩልን። በፌስቡክ ገጽም በኢንቦክስ ብትልኩልን በጣም ደስ ይለኛል። የተሻለ ሪዮት ለመስራት እንጠቀምበታለን። አብራችሁ ነው። ስለ አባትህ አንዳንድ ነገሮች እናንሳ። አባትህ ፊታውራሪ ተዋህደ ወልደየስ እንደሚባሉ በአንድ ወቅትም የሀረር ገዢ እንደነበሩ ከዛ በፊትም በአንድ ወቅት ወሎንም ያስተዳድሩ እንደነበር እሰማለሁ። እስቲ ስለ እሳቸውና ስለ ለውጥ ፍላጎታቸው ንገረኝ። አባቴ ፊታውራሪ ተዋህደ ወልደየስ ይባላሉ። እናቴ ወይዘሮ ሰናይት ዘገየ ትባላለች። እኛ የተወለድ ነው ከእነዚህ አባትና እናቶቻችን ነው። አባቴ በጣሊያን ጊዜ ያው እንደ ማንኛውም ኢትዮጵያዊ ብዙ ተዋግተዋል። ወደ ኬንያ ሄደው እናትና አባቴም የተገናኙት ኬንያ ውስጥ ነው። የተጋቡትም እዛ ነው። የመጀመሪያ ልጃቸውንም ወልደው ከኬንያ ነው የመጡት እና የዛን ጊዜ የእንግሊዝ ግዛት ነበረ ኬንያ። በእንግሊዝ ስር ሆነው ከቆዩ በኋላ 5 ዓመት እዛ ተመልሰው ወደ ኢትዮጵያ መጥተዋል። ከኢትዮጵያ ከመጡ በኋላ ያው የተለያየ መንግስት መስሪያ ቤት፣ አገር ግዛት ሚኒስቴር፣ አዶላ ወርቅ ማስተዳደር እንደዚሁ የተሳሰሩ ስራዎችን፣ በሌላ ደግሞ ወሎ የከተማው የደሴ ከተማ ከንቲባ ሆኖ በመስራት እንደገና ደግሞ የሀረር ከተማውን እና የሀረር ዙሪያ እና የከተማውም ከንቲባ ሆኖ 2 ስራ አጣምሮ በመስራት ከዛ ደግሞ ያው የህግ መወሰኛ ምክር ቤት አባል ሆነው ለ3 ዓመት ያህል ከዛ በኋላ ለውጥ መምጣትና በእንደዚህ አይነት ሁኔታ ነው የአባቴ ህይወት ያለፈው። እና አባቴ በጣም ብዙ ለኢትዮጵያ በጣም ታገለ ሰዎች ከሚባሉት ብዙ የደከሙ ሰዎች ናቸው። አባቴም ብቻ አይደለም ማስታወስ የምፈልገው ብዙ የአባቴ ጓደኞችም ብዙ እነ ደጃዝማች ፀሐዩ እንቁስላሴ፣ ቀኝ አዝማች ወልደ ጻዲቅ፣ እነ ጀነራል አሰፋ ደምሴ እነዚህ ሁሉ በጣም አብረው ኬንያ የነበሩ ናቸው። ብዙ ለኢትዮጵያ እድሜ ልካቸውን ታግለው በማይሆን ሁኔታ አንዳንዶቹ ህይወታቸው ያው በአብዮት በተነሳ ጊዜ እንዲጠፋ ሆኗል። እሱ ሁልጊዜ እንዳሳዘነን ይኖራል። ግን የሰሩት ስራ ሁልጊዜ ምልክት ሆኖ ያሳየናል ህይወታቸው ምን ያህል እንደሆነ እና የአባቴ ለውጥ መፈለግ ያው በተቻለ መጠን ወደ ስራ ሰው እንዲገባ እድል እንዲያገኝ አመጽ እንዳይመጣ እና በተቻለ መጠን ደግሞ ሰዎችን ሞር ክፍት በሆነ አይነት ዴሞክራቲክ በሆነ ሲስተም ለማስተዳደር እና ከእነዚህ አይነት ትንሽ ሳፎኬት ከሚያደርግ አስተዳደር ወጣ ብሎ ምናልባት አገሪቷን ወደፊት ለማራመድ የሚችል ሲስተም እንዲመጣ በንጉሱ ስር ሆኖ አንዳንድ ነገር ሊበራላይዝድ እንዲሆንና ይሄ ነበር የአባቴ ጥረት። አልተሳካም ብዬ ለማለት አልችልም። ምክንያቱም ወደፊት ኢትዮጵያ ከዚህ ሁሉ ነገር ተምራ አንድ ነገር እንደምታደርግ ስለማውቅ ከስረ ታውቃል። ከስሬ በገንዘብ አላውቅም። እስካሁን ድረስ ደህና ነኝ ያለሁት፣ እግዚአብሔር ይመስገን። እስካሁን አልከሰርኩም። የተጎዳሁባቸው ሁኔታዎች አሉ። ለምሳሌ 2008 በመጣ ጊዜ በጣም ነው ብዙ ወደ 6 ሚሊዮን ገደማ ነው ገንዘቡ የወረደው ማለት ነው። ማለት የሰጡኝ ገንዘብ ማለት ነው። የሰው ገንዘብ ነው አይደለም ይዘው። ያ የሰው ገንዘብ ለምሳሌ የዛን ጊዜ ስንት እንደነበረ ቁጥሩ ትዝ አይለኝም። ምናልባት 25 ሚሊዮን ነው ብንል የምታስተዳድር የነበረው የሰዎች ሀብት ነው። የሰው ገንዘብ ነው። የሰው የነሱን ገንዘብ ያው ስቶካቸው በጣም በሚወርድበት ጊዜ ያው የነሱ ኢንቨስትመንቱም በጣም ይወርዳል ማለት ነው። እና በዛን ጊዜ እስከ 8-9 ሚሊዮን ገደማ ወደታች ወርዶ ነበረ። ግን ይሄ ማጣት መክሰር ማለት አይደለም። ትግስት ላለው ሰውና በኢኮኖሚውና በአሜሪካን ወይንም ደግሞ በዌስተርን ኢኮኖሚ በዓለም ኢኮኖሚ ደግሞ አሁንም የሚያምን ሰው ከሆነ
ትግስት አድርጎ ገንዘቡ በሙሉ ይመለሳል። አዎ እና በዛን ጊዜ ብዙ ሰው እኛ ላይ ክሳራ አልደረሰም። ምክንያቱም እግዚአብሔር ይስጣቸው ብዙዎቹ ክላይንቶቻችን የመከርናቸው ስለሰሙ ብዙ ጥፋት አላጠፉም አልሰረዙትም ኢንቨስትመንታቸውን ሰርዘው አላወጡትም። ወደ 2009 2010 በኋላው ብዙ ነገር በጣም ተመለሰ። ያው ፕሬዝዳንት ኦባማ በመጣበት ጊዜ ብዙ ነገር ስቴብላይዝ ማድረግ ጀመረ። አሁን ደግሞ ያው እንደምታዩ በዜናም እንደምትሰማው ስቶክ በጣም ወደ ላይ ይወጣ ነው እና ብዙ ገንዘብ ተሰርቷል። ስለዚህ አሜሪካ በጣም ደጋገርና ጥሩ ነው። እኔ አሜሪካ ሁሉ ጊዜ አንድ ጠንካራ ባቡር ነው ብዬ ነው ማስበው። ከባቡሩ ሲቀዘቅዝ አልወርድም እዛው ላይ ነው መቀመጠው። እሱ ለነሳ ነበር ኢትዮጵያውያን ትውልድ የሚሻጋገር ሀብት አለ ነው ማለት በቤተሰብ ውስጥ የምታየው። ለምሳሌ 150 ዓመት የሆነው ቢዝነስ 150 ዓመት የሆነው ንግድ ይታያሉ እንቀባበላለን ወይ የውርስ ሀብት? ለምሳሌ አንድ ነገር ቅድማያቴ ቅምቅማያቴ ጀምሮት ቅድማያቴ ቀጥሎት አያቴ አሳድጎት አባቴ አጠንክሮት እንደዚህ የምንለው ሀብት ብዙ አለ ወይ? ብዙ የለም ግን የተወሰኑት ነበሩ። ለምሳሌ እንደነ አቶ በቀለ ሞላ እንደነ መኮንን ነጋሽ በአውቶቡስ ስራ ላይ የተሰማሩ ሞላ ማሩ በመጠጥ ፋብሪካነት በመስራት እነዚህ አይነት ሀብታም ሰዎች ተነስተው ነበር። ግን እነሱም ደግሞ ያው በልጅነታቸውና በገና አንጭጭ እንዳሉ ሁሉም በኮሙኒዝም የተነሳ ተነጠቁ እንጂ ኢትዮጵያ ውስጥ እንደማንኛውም ሰው ከቤተሰብ ከልጅ ልጅ ከትውልድ ትውልድ የሚተላለፈው ሀብት አለ። ከትውልድ ትውልድ የሚተላለፈው ሀብት ጠንካራ መሰረት ላይ ተቀምጦ አሁን ዚህን ያለን አይደል በመቶ በሁለት መቶ ዓመት የሚቆጠር እዚህ አውሮፓም እዚህም በተለያዩ ጊዜዎች ታሪክ ያላቸው በጣም ትልቅ ታሪክ ያላቸው ካምፓኒዎች አሉ። እንደዛ አይነት በውጭም ቢሆን ማለት ነው ለምሳሌ 40 50 ዓመት ያስቆጠረ ቢዝነስ ያለው አንድ አይነት ቢዝነስ እና የሚቀባበል ከትውልድ ትውልድ የሚሻገር አይነት ነገር ነገሩ ይሄ ምናልባት ያገሪቱን ነጻብራቅ ይሆናል። አገሪቱም ከዜሮ ነው ብዙ ነገር የምትጀምረውና ነው። ግን ድንገት በኢትዮጵያ ነው ካለ በሚል ነው ጥያቄ የምጠይቀው። ምንም አይደለም ኢትዮጵያኖች ምንም ከማንኛውም ሰው የተሻለ እንጂ ያነሰ አይመስሉኝም። ለቤተሰባቸው በማሰብ ኢትዮጵያ እንደውም ዋናው ኢትዮጵያ ትልቁ አቅማችን ለቤተሰባችን ያለን ፍቅር ነው። እና በቤተሰብ አለመነጋገር እና በንዝላልነት ወይንም ስለሞት መናገር ስለምንፈራ አንዳንድ ነገር በንዛዜም መልክ በደንብ ስለማናስቀምጠው ይሆናል እንጂ በጣም በጣም ጥንቁቅና ለቤተሰቡ ማሳለፈው መስጠት የሚችል ህዝብ ነው። ግን አንድ መንግስት መጥቶ ያለህን ሀብት በሙሉ የሚዘርፍ ከሆነ እንደገና ለልጆችህም ለልጅቶችህም የምታወርሰው ነገር አይኖርህም። ስለዚህ ሁሉም በሙሉ የተነጠቀበት ሀገር ስለሆነ ኢትዮጵያ ብቻ አይደለም ከኢትዮጵያም ከግሪክም ከኤርትራም ከምንም የተወሰደበት ሀገር ነው። ስለዚህ ሁላችንም ነው የተቀመጥ ነው ምንም የምንወርሰው ነገር አይኖርም ማለት ነው። እና ይሄ ባህል ካልጠፋ እንዲህ አይነት የመንጠቅ ከህዝብ በአዋጅ መንቀል ካልቆመ በስተቀር ወደፊትም ምንም የሚወረስ ሀብት ይኖራል ብዬ ለማሰብ ያስቸግረኛል። ግን ማንኛውም አሜሪካን ሀገር እንዳየ ነው ከማንኛውም ቤተሰብ ያላነሰ ማውረስ የምንችል ሰዎች ነን። እንደ ይሄ የሽግግር ነገር አብሮ መነሳት አለበት ብዬ ነው አሁን ይህንን ጥያቄ ያነሳሁት። እንግዲህ አብሮ የሚነሱ ሌሎችም ጉዳዮች አሉ። አንተ ከተሰማራህበት ነገሮች አንዱ የኢንሹራንስ ዘርፍ ነው። በተለይ የህይወት ኢንሹራንስ ወይም የህይወት መድን ዋስትናን እዛ ላይ ትሰራለህ እና የህይወት መድን ዋስትና ወይ ኢንሹራንስ መስራት ሞትን ገንዘብ ማድረግ ነው አይደለም? አበሻ ለምሳሌ በኢትዮጵያኖች ኤርትራ ኢትዮጵያኖች ብዙ እድር እናውቃለን። እድር ማለት ኢንሹራንስ ነው። እድር የምናደርገው ለምንድን ነው? ያ ሰውዬ በሚሞትበት ጊዜ ስነ ስርዓት ያለው አከባበር ያለው ቀብር ስነ ስርዓት እንዲደረግነት ነው። ያ ቀብር ለማድረግ ደግሞ ገንዘብ ያስፈልጋል። ገንዘብ ስለሚያስፈልግ እድር እንገባለን። ኢንሹራንስ የሚባለው እድር ነው ራሱ። ግን ራሱ ፈረንጆች የፈጠሩት እድር የሚባለው ነገር ነው ወደ ኢንሹራንስነት ያመጡት። ምንድን ነው? ብዙ ሰው ነው ያላቸው። አባላቸው በጣም ብዙ ስለሆነ አገር ውስጥ ያለው ሰው ሚሊየን በሚሊየን የሚቆጠር ሰው ስለሆነ ሁለት ሰው ሶስት ሰው አስር ሰው በሚሞትበት ጊዜ አይሰማቸውም። ኃይለኛ የእርስ በርስ ጦርነት ካልተነሳ በስተቀር ብዙ ጊዜ እንደ 9/11 ለምሳሌ በአንድ ቀን ውስጥ 3000 ሰው
ብዙ ኢንሹራንስ የነበራቸው ሰዎች ሞቱ አይደለም ኒውዮርክ ላይ ብዙዎቹ ኢንሹራንስ ተላልቅ ኢንሹራንስ የነበራቸው ናቸው ግን ሁሉንም መክፈል ተችሏል ማንንም ሰው የተከለከለ ወይንም በ911 ነው የሞትከው እዛ ተብሎ የተከለከለ ሰው የለም እዛ 3200 ሰው ነው የሞተው እዛን ቀን በዛ 3200 ሰው 95% የሚሆን ላይፍ ኢንሹራንስ ነበረው እና ለሱ በሙሉ ተከፍሎታል አንድም ሰው የተከለከለ ወይንም የቀረበት ክፍያ የቀረበት ሰው የለም ስለዚህ ላይፍ ኢንሹራንስ በሰው ነፍስ መነገድ ሳይሆን እንደውም ሰው ማክበር ነው ሰው ልጅ በሰነ ስርዓት እንዲቀበር በየጊዜው ይሄድን በባሊ ዘን ገንዘብ ከመለመን እና ሰው ይሁን እንደገና የሞተውን ሞት እንደገና ሁለተኛ ደግሞ ሞት ሄዶ ከሰው ሄዶ ከመለመን ለመዳን ነው ራሱን በዚህ ዓለም በኖርበት በ60ና በ70 አመት ውስጥ ትንሽ ነገር እንኳን ሚሆን ነገር ትቶት ሞተ መባል በጣም ሚሻል ይመስለኛል አይሱን እንግዲህ እንደ ራስ ምንድናረጋው ነው ከኛ ብዙ ጊዜ ሞትን በተመለከተ ማውራት የምና አብረታተው ነገር አይደለም የራሱ ተገቢና በቂ ምክንያት ሊኖር ይችላል እንዲሁ ነው አቋም ይሄ ሳይሆን እንዲሁ ነው ማለት ነው ሞትን በተመለከተ ማውራት ብዙ ምን እንደለም እንደ ሟርት አርገን እናስባለን እሱም የራሳችን ቀለም ነው እንግዲህ የራሱ ጥቅምና ጉዳት አለው እንደየሁኔታው እንትል የሚባል ነገር ነው ግን የህይወት መደን ውስጥ እና ጽንሰ ሐሳብ ግን መወራት ስላለበት ነው ዛሬ ያነሳሁት ማለት ነውና ጥሩ ነው ያብራራህልን ወይም ሐሳቡን ያስረዳን ርዕዮትን እየተከታተላችሁ ነው መለኮት ተዋሃደ ነው ዛሬ እንግዳችን እንግዲህ በቀጥ ስንመለስ በሰራቸው ፊልሞች ጭብጦች ዙሪያ ያተኮረ ጭውውት እናደርጋለን አብራችሁን ሁኑ ከርዕዮት ጋር ሁኑ አትርፋችሁ አዝናኑ የተለያዩ የዶክመንተሪ ፊልሞች ሰራህ መዝጋቢ ፊልሞች ላቸዋለሁ እኔ እና ያተኮርክባቸው ነገሮች አሉ አንደኛው በዚህ በፖይንት 4 በተባለው የፕሬዝደንት ትሩማን ፕሮጀክት ምክንያት አሜሪካውያን በኢትዮጵያ የሰሯቸውን ስራዎች የሚመለከቱ ነገሮች ናቸው እና ለምን ያንን መረጥክ እዛ አካባቢ ገንዘብ አለ ወይ ምንም ከመጀመሪያው ለመልስ ለምፈልገው በገንዘብ በኩል ምንም ዶክመንተሪ በዶክመንተሪ ስራ ምንም ገንዘብ የለም አንደኛ ነገር ማንኛውም ዶክመንተሪ ገንዘብ የሰራ አንድም የለም ጥቂት ናቸው እንደ 911 እና ማይክል ሞር የሰራው ሲኒማ ትንሽ ገንዘብ ሰርቷል ሌላ በጣም በጣት ከሚቆጠሩ በስተቀር በጣም ብዙዎቹ በኪሳራ ነው ሁልጊዜ የሚሰሩት ዶክመንተሪውን ፈንድ የሚያረጉ አካላት ይሉ ያሉ ግን እኔ በራሴ ነው ፋንድ ያደረኩት በኢንፊኒቲ ነው በሙሉ ፋንድ የተደረገው ምክንያቱም እንደገና ያንኑ መለመን ታሪክ ነው የሚመለሰው ይሄን ያሉ ሁሉ ሰርቼ ይሄን ሁሉ ያን ሀብት አብጭቼ እንደገና መለመን ለኔ በጣም ትክክል አይደለም በጣም መውደቅ ነው መስሎ የሚሰማኝ ስለዚህ በተቻለ መጠን ራሴን ጣጣ ራሴ መቻል አለብኝ ብዬ ነው ማስበው ለምን እንድረስ መረጥክ እ point 4 ለምሳሌ የኢትዮጵያና የዓለም ዩኒቨርሲቲ ግንባታን በተመለከተ ማለት አሜሪካውያን በትምህርት ረገድ ያደረጓቸውን ድጋፎች ፊልም ለማድረግ ለምን ተነሳሳ ማለት ነው እኔ ያደኩት ያው እንደነገርኩ ወሎም በወለድ አባቴ በስራ ምክንያት ወደ ሐረር ሲዞሩ አባቴም እናቴም ወደ ሐረር ሲዞሩ ሐረርም አድጌያለሁ ማለት ነውና ሐረር በምንኖርበት ጊዜ ያው ከዓለም ዩኒቨርሲቲ ጋር በጣም የቅርብ ግንኙነት ነበራቸው ሁሉ ጊዜ እንሄድ ነበር እንመለከት ነበር ትንሽ ልጅም ቢሆን አያለው ዩኒቨርሲቲው በጣም ቶሎ እየተሰራ እንደሆነ ካለቀ በኋላም በጣም አሜሪካን የሚመስል በጣም ደስ የሚል ሀገር ነበር ራሱ ዓለም ያ የዛን ጊዜ እና በጣም ደስ የሚል ነበር በኦክላሆማ ስቴት ዩኒቨርሲቲ አይነት ነው የተሰራ የነበረው እንደውም ፕላኑ የተሰራው ኦክላሆማ ስቴት ዩኒቨርሲቲ ነው እና በዛ በኋላ ሪሰርች ማድረግ ጀመርኩ ማለት ነው ምክንያቱም የራሴ ታሪክ ስለሆነ የአባቴም ታሪክ ስለሆነ አለማያ ታሪክ የኛ የራሳችን ታሪክ ስለሆነ የግድ ማወቅ ስለነበረብኝ ዩኒቨርሲቲ ማነው ይሄንን ኒውዮርክ ፊልም አካዳሚ እንደጨረስኩኝ ይሄንን ሲኒማ ለመስራት መረጥኩኝ ማለት ነው ስለዚህ ኦክላሆማ ስቴት ዩኒቨርሲቲ ሄድኩኝ ኦክላሆማ ስቴት ዩኒቨርሲቲ በጣም ትልቅ አቀባበል ተቀበሉኝ ይሄን ሲኒማ እኛም ልንሰራው ሞክረን ብዙ አመት አልቻልንም ነበርና ይሄን ብትሰራልን በጣም ደስ ይለናል ብለው አሉኝ እነሱም እና ሲኒማውን ቤዚካሊ ለመስራት ያሰብኩበት ምክንያት አንደኛ ብዙ አሜሪካኖች መጥተው ኢትዮጵያ ላይ ስለደከሙ ስላየው ወደ 370 የሚሆኑ PhD ያላቸው ሰዎች በአለም ማያ ውስጥ በዛ በ18 አመት ውስጥ ተጉዘዋል
ግማሾቹ አንድ አመትም ይሆናል አንድ ሴሚስተርም ይሆናል ሁለት አመትም ይሆናል አንዳንዶቹም እስከ 12 አመትም ድረስ ያገለግሉ አሉ። መተው አስተምራዋል ከአንድ 500 ከ250 ተማሪ ጀምረው አሁን እንደምታየው እንግዲህ ሐረማያ ቢባል ስሙን ቢለወጥ ያው ራሱ ዩኒቨርሲቲ ነው አለም አሜሪካኖች የጀመሩት ኮሌጅ ነው ያ ኮሌጅ አሁን እስከ 30000 ተማሪ አለው ስለዚህ እሱን ታሪክ ለመመዝገብ ነው እዳታ ብሎ ብቻ ወሰድ ይቻላል የጽድቅ ስራ ነበር ወይ አልነበረም በእውነት የአለማያ አሰራር 12 ሚሊዮን ገደማ ነው የፈጀው ግን ብዙ ገንዘቡም ከኢትዮጵያ ነው የመጣው አስተማሪዎቹ ከአሜሪካ ነው የመጡት ገንዘቡ ወደ 70% ከኢትዮጵያ ነው ኢትዮጵያን ባላት አቅም በጣም አነስተኛ አቅም እንኳን ያላትን ገንዘብ ብዙውን ትምርት ላይ ስለሆነ መታጠፋው በዛን ጊዜ አሁንም በዚሁ አይነት ትምርት ላይ ብዙ ገንዘብ ስለመታጠፋ 70% የመጣው ከኢትዮጵያ ነው ስለዚህ ይሄም ያኮራ ነው ግን አሜሪካኖቹ ደግሞ በጣም አስተማሪዎቹ 100% አሜሪካኖች ነበሩ የሚጠብቁት ብሔራዊ ጥቅም ነበራቸው ወይስ እርዳታ ብቻ ነበር ሐሳቡ አሜሪካኖች መቼም በሚሄዱበት ጊዜ ያው አፍሪካ ለመርዳት ሲፈልጉ ሁለት ሀገር ብቻ ነበር ለመሄድ የሚፈልጉት ምክንያቱም አብዛኛዎቹ የቅኝ ግዛት ስለነበሩ ሌሎች ጋር መሄድ አይችሉም ወይንም የፈረንሳይ ነው ወይንም የቤልጅየም ነው ወይንም ደግሞ የእንግሊዝ ነው ስለዚህ ሁለቱ ሀገሮች ላይቤሪያ እና ኢትዮጵያ ብቻ ነበሩ ስለዚህ ሁለቱም ብቻ ነበር የሚረዱት የነበረው እና ኢትዮጵያ አመጣጣቸው አንደኛ ለራሳቸውም ያው ቃኘው ስቴሽንን ስላገኙ እዛ አካባቢም ደግሞ የራሳቸውን ፖሊሲ ማስፋፋት ስለሚፈልጉ ወደፊትም ያስፈልጋቸውን ነገር ደግሞ እንዳሰቡትም የተሳካላቸው ይመስለኛል ምክንያቱም ኢትዮጵያውያኖችን አሜሪካን እንዲወዱ አሜሪካን አኗኗር እንዲገባቸው የአሜሪካን መንፈስ እንዲያውቁ ነው እና እሱም የተሳካ ይመስለኛል በዚህም ስለተሳካ ነው አሁን ወደ 1 ሚሊዮን የሚሆን በኢትዮጵያዊ አሜሪካን ውስጥ የሚኖረው እሱ ቁጥር የተረጋገጠ ነው ኢትዮጵያን ቁጥር በርግጥ ይታወቃል ወይ ካነሳ ሀዋይ ቀር በአሜሪካ ውስጥ የሚኖሩ ኢትዮጵያዊ ቁጥር አዎ መቼም ስራይ ብሎ ግማሹም በተለያየ ዜግነት ምናም ስለሚመዘገብ በተለያየ ነው እንጂ ቁጥር ለማግኘት ብዙ ሞክሬ በጣም የሚለያይ ቁጥር ነው ያሉት አንዳንዶቹ 251000 ነው የሚሉዋሉ ሌሎቹ ደግሞ እስከ 1 ሚሊዮን ይደርሳል የሚሉዋሉ እንዴት እንደሚመዘገብም ግልጽ አይደለም ለነገሩና ድንገት ተደራሽነት ካለህ ብዬ ነው አይ ካንተ የተሻለ ምንም ማውቀው በሱ ጉዳይ ሪሊ የለኝም ግን በጣም ብዙ ከአፍሪካ ውስጥ በጣም ትልቅ ቦታ ይዞ የሚገኘው ከአፍሪካን ሪፕሬዘንት ከሚያደርጉት ሰዎች ኢትዮጵያ ነው ትልቁ ታዲያ በአሜሪካ ፖለቲካ ውስጥ እንደ ቁጥሩ በየአስተዳደሩ መዋቅር ውስጥ በሴኔት ምርጫ በኮንግረስ ምርጫ በካውንቲ እና በሲቲ ካውንስል ምርጫ ውስጥ ኢትዮጵያን በበቂ መጠን አይደለም እኔ ኢትዮጵያን ተወዳደሩ ሲባልም በጣም አልፎ አልፎ ካልሆነ በስተቀር ለእጩነት እንኳን ሲቀርቡ ብዙ ማላየው ለምንድን ነው ገና ነና አዲስ ነን እኮ እኛ ገና መምጣታችን ነው አሁን 1980 ነው የደረስ ነው እኮ እዚህ በኢትዮጵያ ከ66 ጀምሮ ወይም ከ66 ጀምሮ ስንመጣም በጣም የተጎላተን ሰዎች ነን በጣም በችግር ነው የመጣ ነው ግማሹ ገና ትምህርት ቤት ፍለጋ ነው ምንድን ነው ስለዚህ አሁን ገና መድረሳችን ነው ማለት ይቻላል ምናልባት ከአምስት እና ከአስር ዓመት በኋላ ብዙ ሰው ማየት ይቻላል አሁን የሌላ ስቴትን አላቅም እንጂ እኔ ስቴት አሁን ኮሎራዶ አንድ ኤርትራዊ ራን አድርጓል ሚኒሶታም እንደዚሁ አንድ ራን ያደረጋለ ፖለቲካ ቴክሳስ ውስጥም አንድ ሁለት ሶስት አሉ ማህበረሰቡ ጥብቅ ያለ ድርጅቶች ለምሳሌ እዚህ ሀገር ሌሎች ኮሚኒቲዎችን ብትመለከት ከኢትዮጵያ ጋር በተመሳሳይ ጊዜ መጥተው በጣም ጠንካራ የሆነ የማህበረሰብ መዋቅር ያላቸው አሉ ያን ከዛ ጋር የሚወዳደር አይደለም የዛን ሩብ የሚያህል ነገር ሰርተናል ወይ እዚህ ወደ በሱ በኩል ሞር መስራት እንችላለን ግን አብዛኛው ደግሞ ኢትዮጵያውያኖቹ ወደ ትምርትን ስለመሄዱ ወደ ንግድ ስለመንገባ ንግድና ትምርት ላይ ስለሆነ ብዙ ፖለቲካ ማንፈልግም እንኖራለን የኢትዮጵያውያን ጥቅሞች ኢትዮጵያን እንደዚህጋ ለምሳሌ አንድ የሌላ ሀገር ሰው እዚህ ሲመጣ ቀድሞ የሚመቻችለት ነገር ለምሳሌ የባንክ ብድር ወይም ደግሞ መረጃ በቀላሉ ነገሮችን በተመለከተ ማግኘት ህይወት ቀላል እንዲሆንለት የሀገሩን ባህል እንዲያቀም ያስችሉ ነገሮች የሉም ብዙ የኮሚኒቲ የማህበረሰብ ተቋማት እዚህም በዛም አሉ ግን በጣም ደካማ ናቸው እና
ብቻ እንደው በቅርብ የታዘብከው ነገር ካለ ሐሳብ እንድትሰጥ በማለት ፈልግ በማለት በጣም ጥሩ እኔ በመቼም በአካባቢ ያለውን ኮሎራዶን ነገር ነው ልነግርህ የምችለው ኮሎራዶ አሁን ለምሳሌ ሊከር ኮሎራዶ ሊከር አሶሲኤሽን ወደ 200 ምናምን ሰዎች ሊከር ስቶር አላቸው ከነዚህ ውስጥ ወደ 70% የሚሆኑት ኢትዮጵያውያኖች ነው ወይንም ኤርትራውያኖች ነው እና ስለዚህ በተለያየ ቦታ እየመጣ ነው እና በአንድ ጊዜ እንደዚህ አይነት ጊዜ የሚፈጅ ነገር ነው እነዚህ ኮሪያኖች የደረሱበት ጋር በአንድ ጊዜ ልድረስ ወይንም ጃፓኖች የደረሱበት ጋር አንድ ጊዜ ልድረስ ወይንም ሜክሲካኖች የደረሱበት እነሱ 200 300 አመታቸው ነው አሜሪካኖች ሲመጡ እና ስለዚህ የኛ ገና አዲስ የመጣን ኮሚኒቲ ስለሆነ አንዳንድ ጊዜ ተስፋ የሚያስቆርጥ ነገርም ብናይ ይሳካል ብዬ ነው ማስበው። በ2013 ይመስለኛል የንጉሰ ነገስቱ የሌጀንድ በካናዳ ቫንኩቨር አንድ ታሪካዊ ጉብኝት አድርገው ካስተናባሪዎቹ አንዱ ነበር ካደል? ልክ ነው። ፋይዳውን አንድምታው ምን ነበር? አንደኛ አመተ ምህረቱ 2017 ነው። አሁን ነው። አዎ። አሁን ኖቬምበር ላይ ነው። ያው የጃንሆይን ግርማዊ ቀዳማዊ ኃይለ ሥላሴ ካናዳ በሞንትሪያል ኤክስፖ በ1967 ዓመተ ምህረት ሄደው ነበር። እሱን ለመክፈት የሄዱበት ጊዜ ስለነበረ 50ኛ ዓመቱን ለማክበር ነበር። እና ሁለተኛው ደግሞ ያው የካናዳ ጂኦግራፊክ ሶሳይቲ ለሎል ኤርሚያስ ሽልማት ስለተሰጠ እሱን ለመቀበል ነው ዋናው ጉዞ። እና በዛ ሁኔታም ደግሞ ብዙ የተለያዩ ነገሮች ደርሰዋል። ካናዳ መንግስት የካናዳ ጂኦግራፊክ ሶሳይቲ በጥሩ አቀባበል አድርገውለታል። በቶሮንቶ ውስጥ የወጣቶችን ጉዳይ በሚመለከት ከአፍሪካን ወጣት ልጆች ጋር ብዙ ስብሰባ አድርገዋል እና ብዙ የተለያየ ነገሮችን ለማድረግ ይችላል። ግን ይሄ ሁሉ የሆነው በአምስት ቀን ውስጥ ነው እና ጊዜው አጭር ነበር፣ ግን በጣም ብዙ ነገር አኮምፕሊሽ ለማድረግ ተችሏል። ነገ ላይ ምን ታያለ? ነገ ላይ በማንም በሚመለከት በራሴ በሚመለከት በእውነት አንደኛ ነገር ጥሩ ጊዜ ነው ያለ ነው ብዬ ነው የማስበው። ብዙ ጊዜ አንዳንድ ነገር ዜና በምንሰማበት ጊዜ ብዙ ነገር የተበላሸ ይመስለናል፣ ግን ብዙ ነገር ወደፊት ይሻሻላል። የተሻለ ነገር እያየን ያለ ነው። በልጆቻችን በወጣቶቹ በተለይ በእናንተ ወጣቶች ብዙ የተሻሻለ ነገር እያየው ነው። ብዙ የመጠየቅና የማንበብ የማሰብ እና የማሰላሰል ባህሪ እየመጣባችሁ ነው እና ከኛ የተሻለ ደግሞ እናንተ ትሰራላችሁ ብዬ አምናለሁ። ምክንያቱም ከአንድ ትውልድ ወደ ሌላ ትውልድ የሚለወጠው እየተሻሻለ ሲመጣ ነው አይደል? ስለዚህ በእናንተ ላይ በማየው ነገር በተለይ በኢትዮጵያውያኖች ወደፊት የተሻለ ነገር ይፈጠራል ብዬ ተስፋ አደርጋለሁ። ማየው በጣም ጥሩ ነገር ነው። ምታየኝ በሙሉ ወደፊት የተሻለ ጊዜ አግኝቶ ንግድ ተመረን አገራችን ከሄኖ ከማይባል ድህነት አውጥተን ወደ ሀብት ወደፊት እናመጣለን ብዬ ተስፋ አደርጋለሁ። እና ማናችንም የደከም ነው እንደዚሁ ለምንም ለማይረባ ነገር ነው ብዬ ለማለት ያስቸግረኛል። በጣም አመሰግናለሁ በእውነት ይሄንን ጨውት ስላደረግን እና እዚህ ስቱዲዮ በጣም ከሩቅ ቦታ ነው የመጣው ከኮሎራዶ ለዚህ ትልቅ መስጋና አለኝ። በይፋ መናገር አለብኝ ይሄንን እና በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኔም አመሰግናለሁ። ክብራትና ክብራን ርዕዮትን ተከታተላችሁ። በሚቀጥለው ሳምንት በሌላ እንግዳና ርዕሰ ጉዳይ እስክናገኛችሁ ድረስ ቸር ጊዜ ይሁንላችሁ። ቴዎድሮስ ዘጋይ ነበርኩ። EBS 3ቱን ቻናሎች ማለትም EBS HD, EBS Cinema እና EBS ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የEBS ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በEBS HD፣ ኢትዮጵያዊ ፊልሞችን በEBS Cinema እንዲሁም የሀገሩን ሙዚቃ በEBS ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለማቋረጥ መከታተል